ይመችሽ። ከሰት እንደሚችልና ሰዎች በዚህ አለ ነገር ውስጥ እንዲያልፉ ማወቅ ያስፈልጋል። ያ እኛንም ደግሞ ሊጎዳን እንደሚችል ማወቅም ያስፈልጋል። ስለዚህ ኢሞሽናል ዲስታንስ ራሳችን አብት ማድረግ ምን የስ በዛ ውስጥ መሆን አለብን እንዲሰማንና በደንብ ትክክል እንድናቀው። ነገር ግን ደግሞ የኛ እዛ መገኘት አላማ አለው። የህክምና ሮል ለመስጠት አይደለም፣ እንደ ጆርናሊስቶች እውነትን በመዘገብ አኪሬት የሆነ ነገሮችን በመዘገብ ግን አት ዘ ሴም ታይም ሴንሲቲቭ መሆን ያስፈልጋል። ለምን ሁለት ነገር ነው እዚህ ጋር ፐብሊኩ ከእናንተ ምንድነው የሚጠብቀው? ትክክለኛ ነገር እንድትዘግቡ አኪሬት የሆነ ኢንፎርሜሽን እንድትሰጡ ይጠብቅባችኋል። ያ ነው የእናንተም ኃላፊነት። ግን አት ዘ ሴም ታይም ደግሞ ሴንሲቲቭ መሆን ደግሞ ያስፈልጋል። እዚህ ጋር የምንዘግበው ምንድን ነው? ቁስለትን ነው። እዚህ ጋር ምንድነው? የሰው ህይወት ነው። እዚህ ጋር ለምሳሌ ሬፕን ስንዘግብ እንዲህ በምን አይነት ዲቴይል መዘገብ ይኖርብናል? ምን ያህል ነገሮች ማውጣት ይኖርብናል? ለዛ ሰው ሁለት ነገር ነው ጀግል የምናደርገው። ፐብሊኩ ይሄንን ማወቅ አለበት፣ አዎ አለበት። ነገር ግን የዚህን ሰው ደግሞ የዚችን ሴት ደግሞ የነዚህን ኮሚኒቲ ደግሞ ስብእና በፈርደር እንደገና ትሮማታይዝ ሆኖ እንዳይቀጥሉ ማድረግ ደግሞ ያስፈልጋል። ስለዚህ ሴንስቲቪቲ ሁለቱም ዘንድ ጀግል እያደረግን ማሰብ ይፈልጋል ማለት ነው። እና ዝግጅት ይፈልጋል፣ ለራስ ኬር ማድረግ ይፈልጋል። ሁኔታውንና ፕሮፌሽኑንም ደንብ መነጣጠል ያስፈልጋል። የእናንተንም ደግሞ ፐርፐስ ኦሪየንትድ የሆነ ነገር ስለሆነ እዛ በምትሄዱበት ጊዜ አትጎዱ ማለት አይደለም። ነገር ግን ያንን በምትዘግቡበት ጊዜ የእናንተ ፐርሰናል ላይፍ ውስጥም ሊገባ ስለሚችል ዲፍረንሺየት ማድረግ ነጣጥሮ ማየት አስፈላጊ ነገር ነው ማለት ነው። ለመሆኑ ከመደፈር በኋላ በአእምሮ ላይ ምን ይከሰታል የሚል ጥያቄ ተነስቶ ነበር። የኢትዮጵያ ሚዲያ ሴቶች ማህበሯ ወይዘሮ ሰሎሜ ላነሳችው ጥያቄ በመሳለ የተደገፈው የባለሙያዋ መልስ ሁላችንንም በሐዘን ስሜት ውስጥ እንድንቆይ አድርጎን ነበር። እንደመጨረሻ ላይ ያሽው አንድ ጋዜጠኛ ልጅ የነገረኝ ጦር ሜዳ ሄዶ ካሉ አውከር ጦርነቱ በኋላ ዛ ሪሃብሊቴሽኑ አካባቢ ሄዶ ሲያነጋግሩ አንዷ ሴት ባሏ የሞተው በኢትዮ ጦርነት ጊዜ ነው። ልጆቿን ታሳድጋለች፣ በቃ ሰላማዊ ህይወቷን ነው የምትኖረው። የተከበርኩ ነው ብዬ ራሴን የምጠብቀው ትላለች። እንደው ራሴን አስከብሬ ቢጠይቀኝ እንኳን ወንድ ዞር በል እያልኩኝ ያው የአካባቢውን እንትን ራሴን አስከብሬ ነበር የምኖረው። አሁን ግን ተደፈርኩ። በመደፈሬ በጣም ቆሻሻነት ይሰማኛል። በጣም ቆሻሻነት እና ምንድን ነው ለካስ እንደዚህ ራሴን ስጠብቅ ኖሬ አሁን ቆሻሻ ነኝ ማለት ነው። ስለዚህ አሁን አንተ ምን ተኛ ብትለኝ ተኛለሁ፣ ምንም አይሰማኝም። ምንም እንደዚህ ያለች ነው ያለኝና እንትንና በጣም እኔ ሾክ አደረግኩ አለ። ይህንን ስትለኝ መናገር አቃተኛል። እንደዚህ ድረስ የሚያስብ እየመጡ ነው እና እንደተባለው በጣም ችግር አለን። አቅጣጫችንን እንግዲህ እንዴት ዘገባችን ላይ እንዴት መጠንቀቅ እንዳለብን እና ማሳየት እንዳለብን ነው። ቴንክ ዩ። አንድ ያናነሳሁትን ነገር ያነሳሽ ደስ አለኝ። ሪሊ ይሄ የትሮማ ኢፌክቶች ምንላለ፣ የትሮማ ቲንኪንግ፣ የትሮማ ውጤቶችን የምንላቸው ነገሮች አሉ። አንዳንድ ጊዜ ጉዳት ሲደርስብን ራሳችን እንጠላለን አልኩኝ አይደለ? እና ከዛ ነገር ራሳችን እናቅባለን። አንዳንድ ጊዜ ደግሞ አብዝተን እሱ እናደርገዋል። ያ የትሮማ ውጤት ነው ለአንዳንድ ሰዎች። ለምሳሌ አንዲት ልጅ ትዝ ይለኛል፣ አንድ ታሪክ ልንገራችሁ። የ5 ዓመት ልጅ ናት። እናቷ ሲንግል ማም ናት። ሁለተኛ ልጅ ስትወልድ ቤት ትቀመጣለች እና እቺ እናት ልጇን ትምህርት ቤት የሚወስዳት ይሄ ሚኒባስ፣ በሚኒባስ ነው የምትወስዳት እና ተኮራትራ ቤቷ ድረስ ይመጣል። ሁለተኛ ልጅ ስትወልድ ግን አልቻለችም። በዚህ መካከል ይሄ የሚኒባሱ ወያላ በፊንጢጣ በኩል ስትሄድ ልጅቷን ወሲብ ያደርጋል እና ቀላውን ሳጥባት እዛ ጋር እንደሚቀላ ያለው ግን ከአካባቢ ይመስለኛል ጽጥላለሁ አለች። ከዛ በኋላ አንድ ጊዜ ፈሳሽ አገኘች። ፈሳሽ ስታገኝ ጠራቻት ልጅቷን። ከዛ ይሄ ምንድን ነው መናገር አልፈለገችም፣ ብትበት መናገር አልፈለገች። ከዛ ቀጥቀጥ ታረጋታለች። ስትቀጠቅጣት ትናገራለች። ስትናገር መቼ ነው እንዲያደርግ? ሁል ቀን ነው የሚያደርገኝ ትምህርት ቤት ልጆቹ እዛ ውስጥ ያሉትም። ስለዚህ እንዳውም ተማሪዎቹም እዛ ከገባ በኋላ እንደሱ የሚያደርገው አይተው እንደሱ የሚያደርጉም አሉ። ምን ብላ ትናገረች?
አበደች እና ልዩ በቃ ትምህርት ቤቱን ልጁን ምንም ብቻ ፍርድ ቤት ድረስ ሄደ ነገሩ። እሱን ልታወው እና እዚህ ጋር ልጅቷ ላይ የሆነውን ነገር ንገራችሁ። ከዛ አንድ ሐኪም ነው ወደ ሰብለ ጋር ውሰጃት ብሎ እኔ ጋር ያመጣል ልጅቷል። እኔ ጋር መጣ። ከዛ ትንሽ ቆይታ ከእናት እያወራን ልጅቷ እዛ ከጸሐፊዋ ጋር ጸሐፊዋን ድብድብ ታረጋታለች። ከዛ ጸሐፊዋ ትመጣና ይቅርታ እሷን መሸከም ስላልቻልኩኝ አደብ ግዙልኝ ብላት ትመጣል። ከዛ ዞር አልኩኝ እና ሲሆን ከየት ተማረች መማታት አልኳት። እኔ ነኝ። ለምን ቀጥቅጬ ልገላት ነው? ባለጌ ምን አረገች? ከዛ ጊዜ ጀምሮ ራሷን ትነካካለች፣ ራሷን ስቲሙሌት ታደርጋለች፣ ከዘበኛ ጋር አድርጉኝ ትላለች፣ ምን ታደርጋለች። ኢትስ ላይክ ጸበል ወሰድኳት፣ እንደዚህ ያህል ጊዜ አስነከርኳት፣ እንዲያደረግኳት ምንም ስላልቻልኩኝ አሁን በመጠፍጠፍ እሷን እየደበደብኳት ነው። ከዛ ነገርኳት። ሁለት ነው አንዳንድ ጊዜ አንዳንድ ልጆች ወሲብን ፈርተው ወንድን ፈርተው ራሳቸውን በቃ ያገላሉ። አንዳንዶቹ ደግሞ ማልቲፕል ሴክሹዋል ፓርትነር ከዛም ጋር በመውጣት ያኛውን ፔን የቻይልድሁድ እንትናቸው ለመቀነስ ይሞክራሉ። ማይንዳቸው ትዊስትድ የሆነ የትሮማ ሪስፖንስ ነው። የብልግና የዓለም ብልግና ነገር እኛ ለሌሎቻችን ባለጌ ልናት እንችላለን። እናቷን ብላታለች፣ ግን አይደለም። በቃ የትሮማ ውጤት ነው። አንደኛ አእምሯችንን ያዛባል፣ አስተሳሰብ ያዛባል። ስለዚህ ባህሪንም ሲዛባ ደግሞ አስተሳሰብ ሲዛባ ባህሪም ይዛባል። ዲስ ኢዝ ዋት ሃፕንድ ብዬ ላስረዳት ሞከርኩኝ፣ ለእናትየው ማለት ነው። አትምቻት፣ እሷ ኮምፓሽን ነው የሚያስፈልጋት፣ እርዳታ ነው የሚያስፈልጋት። መመታት አይደለም፣ ባልጋ አይደለም፣ አእምሯን ትዊስትድ ሆኖ ነው። ለዚህ ነው ትሮማ አስተሳሰባችንን ቅይርይርይር ያደርገዋል። አንዳንዶቹ እኛ ባለጌ ብለን የምንላቸው በጣም ብዙ ከብዙ ወንዶች ጋር የሚወጡ ሴቶች አሉ። ሪሊ አንደኛው የትሮማ ውጤት ነው። ለአንዳንዶቹ ደግሞ ወንድ የሚባል አላይም የሚሉ አሉ። እና ሁለቱም የተዛባ ማንነት ነው የፈጠረባቸው ልላችሁ ፈልጌ ነው። አሁን እችኛውም ሴት እንደዚህ ነበር፣ ካወዲያ ግን ምንም ጥቅም የለውም ይሄኛው። ስለዚህ አይ ውል ሌት ማይሰልፍ እንደፈልግ ብላ የትሮማ ውጤት ነው። ለዚህ ነው ቀላይ አድርገን ማንወስደው ትሮማን ሪሊ ማህበረሰቡ ዘንድን ትምህርት መስጠት፣ ቤተሰብን ማስተማር፣ የደረሰባቸው ሰዎች ማስተማር። እንደዚህ ትደርግሻል ማለት ለዚህ አንቺ የረከስሽለሽ ማለት አይደለም። የተዛባ አስተሳሰብ የመጣብሽ ከዚህ የተነሳ ነው ብለን በዛ ሂሊንግ ውስጥ እንዲያልፎ ማድረግ አለብን። በዛ ሂሊንግ ያ ሂሊንግ መሰራት አለበት። እንደ ኮሚኒቲ መሰራት በጣም ብዙ ስራ ይጠብቅብናል። ማህበረሰባችንም ራሱ ትራውማታይዝድ ነው። ሪሊ የመጣንበት ጀነሬሽን የኛ ጀነሬሽን አፍተር ጀነሬሽን አንድ ከአንድ ትውልድ ወደ ትውልድ እንደዚሁ የተጠበሰ አእምሮ የቆሰለ ቁስል ይዞ ነው ቁስሉ ሰው ውስጡ ያለውን አይደለም የሚሰጠው። ቁስል ካለን ቁስል ነው የምንሰጠው። ውስጣችን ምሬት ካለን ምሬት ነው የምንሰጠው። ጥላቻ ካለን ጥላቻ ነው የምንሰጠው። ያንን እያስተላለፍን ነው ይሄ የተጠበሰ ትውልድ ውስጥ እንዲያልፍ የምናደርገው። ስለዚህ ትክክል ነው፣ የተደፈሩ ሴቶች የሚያሳምማቸው በዛ ሰዓት የነበረው ኢቨንት ብቻ አይደለም ከማህበረሰቡ ውስጥ እንዴት እኖራለሁ የሚለው ነው፣ እንዴት ይቀበለኛል የሚለው ነው። ቤተሰቤ እንዴት ይቀበለኛል? አካባቢ እንዴት ይቀበለኛል? ስለዚህ ነው ሊሰደዱ የሚችሉት። ስለዚህ ነው ወጥተው ራሳቸውን ያጠፉት፣ ሴትዮዋ ያጠፉት ራሳቸውን። ዩሲ ይሄ ከማህበረሰቡ ንቃተ ህሊና ማነስም ጭምር ነው። ለዚህ ነው ስለ ትሮማ መናገር ያለብንና ሊያደርስ የሚችለው አንደኛው ችግር ይሄ ነው። ስለዚህ ይሄን መጠንቀቅ አለብን፣ ማወቅ አለብን። ጉዳት ላይ ያለውን የበለጠ እንዲጎዳ ማድረግ የለብንም የሚለውን የህብረተሰቡን ንቃተ ህሊና መጨመር አለብን ያልኳቸው ለዚህ ነው። አንድ ጊዜ አንድ ጓደኛ በቃ ህብረተሰቡን ንቃተ ህሊና ስለሆነ አይ ሰብልዬ ንቃትም የለንም ህሊናም የለንም አለኝ። እናሳቀኝና ሪሊ ንቃተ ህሊናችንን መጨመር ያስፈልግም። እንደ ህብረተሰብ እስከዛሬ የሄድንበት ነገር አጠፋፋን፣ ያለን አስተሳሰብ አልጠቀመንም። የጠቀሙንን ነገሮች ይዘን የበለጠ ይሄንን ነገሮች ደግሞ አውጥተን ለቪክቲም ቦታ መስጠት አለብን። ስንት ሼልተር ነው ያለው አሁን ኢትዮጵያ ውስጥ? ሪሊ በጣም ጥቂት እኮ ነው። አንዲት ሴት ብትጠቃ ልታመልጥበት የምትችልበት ቦታ የት ነው? ሳይኮሎጂ ተማሪ በሆንም አሁን ሶስተኛ ዲግሪን እየሰራሁ ነው እና በምን መስራት የወሰንኩት በማህበረሰብ ሳይንስ በሶሲዮሎጂ። ለምን ሳይኮሎጂ በጣም በወደውም
ነገር ግን ልጆችን ካውንስል ካደረግን በኋላ ልጆቹን ፊክስ አድርገው ምናምን ከጨረሱ በኋላ የት ነው የሚኖሩት እነዚያ ልጆች? ቤተሰባቸው ውስጥ። ያ የቤተሰብ ሲስተም ሳይቀየር ልጆቹ ሂል አርጉ ተመልሰው እዛው ውስጥ ስለሆኑ ሶሳይቲያችን በተለያየ ሰብ ሲስተም ላይ ያለው አሰራር ሲስተሞቹ ሳይለወጡ ተመልሶ እዛ ውስጥ ተገብቶ ስለሆነ የምንብካካው መልሰን ወደዛ ቪክቲም ይቀጥራል። ስለዚህ ነው መልቲፕል ሌቭል ላይ መስራት ያለብን፣ ማህበረሰብ ላይ መስራት አለብን፣ ይሄ ማህበራት ላይ መስራት አለብን፣ በሚዲያ ላይ ማስ ሚዲያውም በምን ሚዲያውም በቻልነው ነገር ላይ መስራት ያለብን። ለዚህ ነው ትክክል ያልሆኑ ነገሮችን ትክክል አይደሉም ብለን የሰውን አስተሳሰብ ላይ መስራት እና የሰው ቫሉ የሚያደርገውን ቅድም እንዳልኳችሁ ለምንድን ነው አማንያን አገር ሆነን ፕራክቲካሊ ግን ያንን የሚቃረን ነገር ለማድረግን ለምን ቸገረን? ብዙ ነገሮች አሉ። ስለዚህ ቫሉዋችንን መመርመር አለብን። ትምህርታችንን ላይ መስራት አለብን። ኤጁኬሽን ሲስተም ላይ መሰራት አለበት። ማህበረሰብ ማንቃት ላይ መሰራት አለበት። ሚዲያው ይህንን አዌር ሆኖ በደንብ በቻል ነው በቃ እኛ ኮንትሮል ባለን ነገር ላይ ኮንትሪቢዩት ማድረግ አለብን እና በብዙ መንገድ ነው መሰራት ያለበት እንጂ እኛ ሴትዮ በእውነት ራሳቸውን ይገሉ ነበር እንዴት ልጄና ያለው ብለው ወይ እንዴት ኮሚቴውን ያለው ብለው። ይሄ ነው በቃ ለምን የሚቀበለን የሚያቅፈን ሶሳይቲ ቢኖር ኖሮ ራሳችንን መቀበል እንችላለን። ስለዚህ አዘ ሶሳይቲ ራሳችን ላይ መስራት አለብን፣ እንደ ኮሚኒቲ፣ እንደገና ደግሞ እንደ ግለሰብ ደግሞ ሁላችንም ራሳችን ላይ መስራት አለብን። በቃ መድኃኒን ለማምጣት በብዙ ትሮማ ውስጥ ያለፍን ስለሆነ ያንን መድኃኒ የሚመጣው ዝም ብሎ ቁጭ ብለን አይደለም። በቃ ስራ ይፈልጋል። ያ ስራ የአስተሳሰብ ለውጥ፣ የአካሄድ ለውጥ፣ የድርጊት ለውጥ፣ ውይይቶቻችን ሂሊንግን የሚያመጡ መሆን አለባቸው። ስለዚህ ከሪፖርታችን ያለፈ ብዙ ይጠበቅብናል ማለት ነው። እንዳደመጥነው ከአደጋ ጋር የሚከሰተውን የአእምሮ ቁስለትን ለማዳን በመጀመሪያ በእያንዳንዳችን ውስጥ ያለውን ጉዳት ለይተን ማወቅና መፍታት ስንችል በማህበረሰባችን ውስጥ ያለብንን ችግር ማሳወቅ እንዲሁም ደግሞ ለማዳን ስንሞክር ከበድ ያሉትንና አዳዲሶቹን ችግሮች መፍታት እንችላለን። ከባድ ቢመስልም እስኪ ወደ ኋላ ራሳችንን በመመልከት የመጀመሪያውን የማዳን ስራ እንጀምር። የማናወራውን ከአእምሯችን ጓዳ የደበቅነውን ለመርሳት የምንሞክረውን ጉዳታችንን እንጋፈጠው።